ታዋቂ ሰዎች የአንተን እምነት አሁን እየተከተለ ያለ ሰው ይኖርሀይሌ እንዲ ሲል አይችዋለሁ ሀይሌ ገብረስላሴ ቴዲ አፍሮ ራሱ አብይ አህመድ ስለ ፍቅረ ሲዝም ሁላችሁም በየጊዜው እያወቃችሁ ትመጣላችሁ ብፈልጉ ጆሮችሁን ያዙት ብፈልጉ አይናችሁን ያዙ በግድ ያስገባባቸዋል አሳዳጊ በጣም ያጦጥ እንደሆነ ሰማ አንድ ብር ለምሳሌ ሰዎችን በጣም ይሞልጫል ይሰድባል ብሄር ተኮር ላይ ያወራል አልወድም አማራም በሆን የአማራ ዘረኛ አይመቸኝም የኦሮሞም የትግሬም ዘረኛ ምክንያቱ ከ11 ዓመት የዛሬ 12 ዓመት አካባቢ ፈትቻለሁ የዛሬ 14 ዓመት አካባቢ አግብቼ ነበረ እዛ ጊዜ የያስኩት ዳር ከሚስቴ እናት ጋም መተኛል እና ውረዱ በምላቸው ጊዜ ደግሞ ለአጎቶቿ አስቀጥቅጠውኛ ቃሉ ሁለት ዳር ላይ ያለው እዛ ባጎቶቿ አተቀት ከአንዱ ሶፋ አንዱ ሶፋ ነው እያገላበጡ በዛ ላይ ሰውነታቸው ትልልቅ ነው ሴትያ ደግሞ ከታች ብርጭቆ ምናምን ታቀብላለች ሲያብራ ነው በኛ በእኛ ሃይማኖት ሰራተኛ እንኳን መቅጠር አይፈቀድም ግን የተደበደበበት ምክንያት እናቱ የሚስትህ እናት አብረው ሲተኙ ፆታዊ ትንኮሳ ነው የሚባለው መፍትሄ ነው ያሰብኩት አብረ መተኛት ነው እንደኛ ያለ ታች ያለ ባለሙያ መሾም አለበት የብልጽግና ምናምን አባል ስለሆን ካደለ መሾም ያለበት መወዳደር ፈልጋለሁ ኢትዮጵያ ሶሻሊስት ማትሆን ከሆነ ራሴ ወደ ሶሻሊስት ህብረ ሶሻሊስት የሚባል ፓርቲ የራሴ አንዷ ልጅ ግን ወደ ሸረሪትነት ተቀይራለች ሸረሪት ቤቴ መታ ባይገርማችሁ እያናገረች ነበር ና ስል የእጅ ቅርጽ እንዲያርጋ ሰርታ ሸረሪቷ በእውነት ቀጭኔ ይዚ ያለችው አንበሳ ግቢ ያለችው ቀጭኔ አክስቴነች ዛህንድ እያለ የነበረች ሲኦል የለም በኛ ስለዚህ ትሞታለህ እንጂ ወደ ሲኦልነት ወደ ሲኦል አትገባም ማለት ነው ሲኦል የለም ሲኦል እንስሳ መሆኑ ወደ ዓለም አቀፍ ሚዲያዎች ነው ትኩረትም የማደርገው ብልል ምናልባት እርዳታ ወይ ደግሞ ገንዘብ የውጭ ፈንድ ለማግኘት አስበህ ነው የሚሉ ሰዎች ስላሉ ቢገኝ ማን ይጠላል በጀቱን ቢገኝ ሰላም ጤና ስለን ክብራት ተመልካቾቻችን እንደምንከርማችኋል ዛሬ እንደተለመደው በኬኛ ቴሌቪዥን አንድ እንግዳ እዚህ ስቱዲዮ ጋብዥ ያለው የዛሬው እንጌዳዬ ነቢ ደምሳሽ ይባላል ብዙ ቻች ጠቁታ ያላችሁ ከፍቅር ሲዝም እምነት ሃይማኖት ወይም ደግሞ ከዚህ ሃይማኖት አመራር ወይም ደግሞ የበላይ ጠባቂ ነው እንግዲህ ከእሱ ጋር እንደተለያዩ አዳዲስ መረጃዎች አብረን ቆይታ የምናደርግ ይሆናል ማለት ነው ነቢይ ደምሳሽ ከፍቅር ሲዝም ቅጥር ናክብረህ እንኳን ወደ ስቱዲያችን መስላ መጣ አመሰግናለ ፍቅር አምና እንደው ምናልባት በመጀመሪያ ያው አሮሞስጥ አሁን ረዙን ጊዜ የሆነ ነውእና ምን ያህል ተከታይ አፈራህ ከሚለው እንጀምር እስኪ እሱ ገና ነው የማሰባሰብ ስራ በጣም ይቀረናል ምክንያቱም ኦርጋናይዝድ የማድረጉ ስራ ላይ በጣም አዲስ እንደመሆኑ መጠን በጣም ብዙ ጉልበትና ሀይል በኢኮኖሚውም በብዙ ነገር ስለሚያስፈልገን እየሰራ ነው ግን በዚህ አጋጣሚ በተለያዩ አገሮች ላይ በተለይ አዲስ አበባ እና ኢትዮጵያ ውስጥ ኢትዮጵያ ውስጥ ከዳር እስከ ዳር ያሉ ክፍለ ሀገሮች ድሬዳ አዋሳ የትኛውም ክፍለ ሀገሮች ላይ ባህር ዳር ምናምን እንድመጣ ከፈለጋችሁ የበጀት እጥረት ስላለ እንግዲህ በዚህ አጋጣሚ በጀት ምናምን አሰባስባችሁ ባላችሁበት ቦታ እመጥ አለውኝ አንዳንድ ቦታ የበጀት ስጥረት በጣም እያጋጠመን ስለሆነ ከብዙ ነገር አንጻር በየቦታው የሄድን ማስተማር በጣም ስለተቸገርን ያለው 09115745 ደውላችሁ ኮንታክት አርቁ ነው በጣም ጥሩ እንደው ስለንተሳጠረ ወደ ቤተሰቦችህም እንደማትሰማ በጣም እንደማታከብር እንግዲህ አንድ እምነት ተቋም አባት ሆነ ሰዎችን አክብሩ የሚል ሀሳብ ይዘ ግን ቤተሰቦች እንደማታከብር ፋሚሊዎች እንደማሰማሰማው እነት በጣም እኔ በነገራችን ላይ ሰው የተባለ ነገር አከብር ያለው ማን ነው በጣም በጣም ጋጦጥ እንደሆነ ሰማት አይደለም አይደለም ስለ ቤተሰብ አስመልክቶ እኔ ቤተሰብ ሆነ ማንኛውም ሰው እኩል ነው ማየው እኔ በነገራችን ላይ ስጋ ዘመድ እናቴን እና አንተን እኩል የማየት ችሎታለኝ በሪቴሽን አለማምጃዋለው ጭንቅላቴን እና ምንድነው ያደረኩትኝ ሰዎች ሁሉ እኩል ናቸው እንኳን በብሄር አደለም ሩቁ በብሄር ያስባላል አይምሮ በብሄር ማሰብ የቻለበት ደረጃ ላይ ነው ነውሁ ኢትዮጵያ ውስጥ ያለ ነው እና እኔ እንኳን በብሄር በስጋ አላስበም እናቴ ነች እውነት ነው ቦታ ያለው ያ ማለት አንድ መጥፎ ስራ የሰራ ቤተሰብ ቢኖር ወይም ደግሞ ሌላ ሰው ቢኖር እውነቱን የመናገር በጣም የሚያስደስተ ነገር ነው ይሄ ደግሞ የመጣው በሌላ ሳይሆን አለመስማት ከቤተሰብ ና ሳይሆን አስተዳደጌ በራሱ ያን ኢንፍሉንስ እንደዛ እንዳስብ አድርጎ አምላክ ነው ያሳደገኝ ነው ማሰበው ምክንያቱም በጣም ከፍተኛ ስራ ያለበት ቤተሰብ ውስጥ ነው ያደግኩትኝ ከብቶች አሉ የክምና ዘርፍ አለ በዚህ በኩል የእንጀራ ንግድ አለ እና እንደዛ አይነት ስራ በጣም እየሰራው ያደግኩበት ቤት ስለሆነ ፍቅር ሳይሆን የተሰጠንኛ ቤት ስራ ነው ማለት ይሄ ማለት ተንጠልተውናል ምናምን አይደለም ከፍተኛ እውነት ስራ ያለበት ቤት ነው ያደግ ነው እውነት ነው እኔ አፕሪት አደርጋለሁ ምክንያቱም ማዘዝ ነው እንታዘዛለን እንሰራለን በጣም ብዙ ሙያ እንዲኖረን አይምሯችን እንዲያስብ በብዙ መልኩ ሆኗል እዚ ዝም ብሎ ጸጉሩን እያከኩ አንዴ ምንላምጣለ አንዴ ምንላምጣለ እያሉ አሁን ያለው የልጅ አስተዳደግ የተጨማለቀ ማለት ይቻላል ልጆች በጣም የተበላሹበት ነው እኔ ያደግኩበት አስተዳደግ ወይ ልጄ ምናምን እያሉ በጣም መንከባከብ ሳይሆን በጣም ስራ የበዛበት ነው ያ እንዳስብና ወደ እውነታው እንዲሄድ አደረገኝ ያ ማለት በጣም ለቤተሰቢ ሳይሆን ለቤተሰቤ ብቻ የሚያስብ ሰው እንደሆንም አላደረገኝም ለሌሎችም ማሰብ እንድችል ያደረገኝ አስተዳደገኝ ነው ብያስባለሁ እና አምላክ ራሱ በእንደዛ አይነት ኢንቫይሮንመንት ውስጥ እንዳድግ አድርጎኛል እና ው እንዲህ ስላችሁ ቤተሰቦቼንም እኩል ነው ወደው ከሌላ ሰው አላስፈልጥም አላሳንስም ልጄ ለምን አይሆንም ሁለት ልጆች አሉኝ ታውቃላችሁ እንግዲህ ከአስራ ሁለት ዓመት በፊት አግብቼ እንደነበር በዚህ አጋጣሚ አንድ የተምታታ ነገር አለ ግን ከአስራ ሁለት ዓመት በፊት ነው የተለያየ ነው ግን እኔ ልጆቼንም እናቴንም አባቴንም እኩል ነው ማየው ስለዚህ በነሱ አልመራም ማለት ነው ልጄ ወይ እንደዚህ አድርግ አልሰማም እውነትን ብቻ መከተል ሰው ነኝ ለእናቴ ስል ወይ ለአባቴ ወይ ለወንድሜ ወይ ለልጄ ስል ፈጽሞ አይምሮ አልቀይረውም እና እውነት ነው የሚገዛ ይሄ ኮ ነው በነገራችን ላይ እንደዚህ ከቤተሰቦችን አተሰማ የሚያስባለህ የኢትዮጵያ ባህል በነገራችን ላይ ሁላችንም ስናደግ እናት አባቶቻችን እያከበርን የሚሉንን እየሰማን እየወደድን እንኳ ያለም እናት አባቶቻችን ጎሬ ቤቶቻችንን እና ሌሎ ሰዎችንም እያከበርን ነው እዚህ ደረጃ ያደረሱ ባህላችን ሃይማኖታችን ስለሚያስገድድን ማለት አንተ ደግሞ ከዚህ ወጣ ያለ ሳቤን ያለ እና ምናልባት አይጣረስም ምንም ነገር እኔ በራሴ ነው የምመራው ድሮም ከልጅነቴ በራሴ እንድመራ ያደረገኝ አስተዳደገኝ ነው በጣም ስራና ጫና ያለበት ቤት ውስጥ ባድግም ለነሱ ግን ፍቅር አለኝ ምክንያቱም ትክክል ናቸው መተዳደሪያቸው ነው መስራት አለብን ለመኖር ማሰራት አለባቸው እኛን የልጅ ጉልበት ብዝበዛ አሁን ልጅ ከሰራ እኔ ግን እንደዛ ባልሰራ ኖሮ ብዙ ሲስተማቲክ ተወት አይኖረኝም ነበር ነው ምለው በተለያዩ በህክምናውም እንጀራውም ሊጡም በማውካት እንጀራ በመጋገር እንደ ሴት ወጥ በመስራት እዚ ደግሞ ከብቶች በመሰማራት እዚጋ ደግሞ በህክምና ዘርፍ ዘመናዊ ባህላዊ በሁሉም ተቀላቅይ ነው ያ ደግሞ በጣም ብዙ ነገር እንዳስብና በራሴ እንድጓዝ አደረገኝ ያው ለቤተሰቤ ማገልገሌ ቢመርቁኝም ቢረግመኝ እኔ ለሰው አልጨንቅም ሰው ቢፈልግ ይርገበኝ ቢፈልግ ይመርቀኝ እኔ የሚያስጨንቀኝ ጥሩ ስለመስራት ብቻ ነው ሰው እንዲወድኝ ብዬ አንድ ነገር መልካም ነገር መስራት አልፈልግም መልካም ነገር ሳደርግለት ለአንድ ሰው ፈጽሞ ምርቃት ሰዋየኝ አላየኝ የሚለው አሁን ያለው አስተሳሰብ በጣም አምላክ እንዳይቀርበን ከሱ ጋር እንዳንሆን ጸሎታችን እንዳይሰማ እና አምላክንም እንድንዳፈር ያደርገናል ብዙ ጊዜ ጥቅማ ጥቅም ገንዘብ የተለያየ ነገር ሰው ለሰዎች የምንሰጣቸውን ጭምር ማለት ነው በብዙ መልኩ ይህንንም ብናስብበት ላለው እንደው እስከዛሬ አሁን ባለፉት ጥቂት ወራት በተለይ ከመንሶር ጀማል ቀራኒው አሁን አሁን ደግሞ ከአንድ ብር ጋር ግጭት ውስጥ ትገባለ ምንድን ነው የሚያጋጭህ በተለይ እነዚህ በቲክቶክ ኋል የሚታወቁ ሰዎች ናቸውእና ከእነሱ ጋር በጣም ሰጥ ገባ ውስጥ ይገባለ እኔ ሰጣ ገባ ሳይሆን ስለ ብዙዎቹ ማለት ነው ማንኛውም መጥፎ አስተሳሰብ አመለካከት በዘር በስሜታዊ ና ባለመቆጣጠር በብዙ መልኩ ሰዎች ሲያወሩ ካየው እናገራለሁ አንድ ብር ለምሳሌ ሰዎችን በጣም ይሞልጫል ይሰድባል ብሄር ተኮር ላይ ያወራል ለረዘመ አጠረ ወፈረ ለንቦጭ ምናምን እያለ ይሄ ትንንሽ ነገሮችን ውበት ማለት የውስጥ ውበት ነው እሱ የሆነ የውጭ ነገሮችን አጉልቶ የሚያወሩ እንደዚህ አይነት ሰዎች ስሰማ ቲክቶክ ላይ እናገራለሁ እንደነ ሞጣም ያሉ ሰዎችም ቢሆን ሌሎችም እንደ ጂጂ ኪያ ያሉ ዘረኛ ሰውም ቢሆን እንደ ሞጣም ያለ የአማራ ዘረኛ እንደ ኦሮሞ ዘረኛ እንደ ጂጂ ኪያ አልወድም እኔ በማንኛውም መልኩ ቢሆን አማራም በሆን የአማራ ዘረኛ አይመቸኝም የኦሮሞም የትግራይም ዘረኛ ምክንያቱም እኛ ሊገዛን የሚገባው አምላክና ህግ ነው እንጂ አሁን ያለንበት አስተሳሰብ ፈጽሞ ፈጣሪ የማይፈራ በመሆኑ ለብዙ ችግር ስቃይ እና አምላክ ከኛ ጋር እንዳይሆን አድርጎናል እና ብዙ ጊዜ እየተገዛን ያለ ነው በሃይማኖትም ጭምር ነው በዘር ብቻ አይደለም ሙስሊም ከሆነ አንድ ላይ የመሆን ጴንጤ ከሆነ አንድ ላይ የመሆን ኦርቶዶክስ እሱም ኃጢአት ነው መደገፍ ያለብን እውነትን ነው ስለዚህ ሰዎች ሁሉ እህት ወንድሞቻችን አድርጎ የማየት ችሎታና ችግር አለብን ስለዚህ ይህን ለማስተካከል እራሳችን ውስጣችንን በማሰብና በማሰላሰል የምናደርገውን ነገር በማወቅ መቅረፍ አለብን በፍቅሩ አምላክ ማስተዋል ይስጠን እንደው የሚስትህናትም በቅርቡ አንድ ኢንተርቪው ሰተህ ነበርና ከሚስትህናት ጋር በተያያዘ ብዙዎች ሲነጋገሩበት ነበር ሚስትህናት ጋር ረተኛ እንደነበር ሚስት ሌሊት ነው የምትገባው ከዛ በኋላ እሳቸው ጋር እስከ ስምንት ሰዓት እስከ ድረስ አብራችሁ ተኙ እንደነበር አንድ ቀለመጠቅ ላይ ተናግረህ ነበር እንደው እሱን በደንብ አላብራራሁትም ስትሬ ነበር ከዚህ ስቱዲዮ ከመግባታችንን በፊት እና ምንድን ነው ማብራራት የፈለግው ምንድን ነው የሚስትህ እናት ሲሉኝ አብሳላት አለች እንግዲህ አብሳላት አይደለችም አብሳላት በድሮ ህንድ እያለን የተፈጠረችው ነች ህንድ እያለን የነበረችው ባሌ ስትሆን አራት ልጆች የወለድኩላ ስትሆን ግን እዚህ አገር እያለው ከአስራ አንድ ዓመት የዛሬ 12 አካባቢ ፈትቻለሁ የዛሬ 14 ዓመት አካባቢ አግብቼ ነበረ ትዳር ይዤ ነበረ እና የዛ ጊዜ የያስኩ ትዳር እንግዲህ ያጋጠሙኝ ብዙ ችግሮች አሉ አንደኛው ከሚስቴ እናት ጋም መተኛት ከሱ በፊት ግን ያው እየመጡ እየተኙ ምናምን አንዴ በጣም ውረዱ ስላቸው አብረውን ይተኛሉ ጥግ ላይ ሚስቴ መሀል ላይ እኔ ዳር ላይ አብረን እንተኛለን እንደዚህ በምንተኛበት ጊዜ እስከ ሌሊቱ ዘጠኝ ሰዓት ደግሞ እሷ የሌሊት ሰራተኛ ነች አብሬያቸው ምተኛው ከሴትዮዋ ጋር ነው እና ውረዱ በሚላቸው ጊዜ ደግሞ ለአጎቶቿ አስቀጥቅጠውኛ ቃሉ ትዳር ላይ ያለው የእሷ አጎቶች መጥተው እንግዲህ ፖሊስ ታቢያ ይጣወቃል አራት ሰዓት ላይ መተው ቅጥቅጥ አርገውኝ በጣም ማታ ላይ ማታ ላይ ብቻ የእሷ የሚስቴ አጎቶች የእናትየው ወንድሞች ማለት ነው የእናትየው አብረውን የሚተኙት የእናትየው ወንድሞች ቀጥቅጠውኛል እሱ ሲገርም ከዛ በኋላ መናገርም አቆምኩኝ አብረው መተኛት ጀመሩ ሁለት ከቀጠቀጡኝ በኋላ ድምፅ አጠፋው ምክንያቱም ሊገሉኝም ነበር የዛለት ጎረቤት ሁሉ ነው ተሰብስቦ መቶ። ያገላገለው የዛ ጊዜ ጎረቤቱ ተናዶ ታምኑ ባታምኑ ሊገሉትን የመጣው ብለው ፖሊስ ጣቢያ ጦራሌች ፖሊስ ጣቢያ ሄደው መስክረዋል ዶክመንቱም አለ እና ባልን እንዴት ይደፍራል በሚል ትልቁ ትንሹ ተናዶ ነው ፖሊስ ጣቢያ ሄደው የሚሰከረልኝ እውነት ለመናገር ከዛ በኋላ ግን እኔ መፍታት ነበረብኝ የዛለት ለት አታስፈልግህም የአካባቢ ሰው ሁሉ ያለኝ እችን ሚስት ፍታት ያለኝ እውነት የአካባቢ ሰው አይደለም እኔ ሚስት ለመፍታት መጨከና ቃተኝ ምክንያቱም በጣም ሀጢያት ነው በኛ ሃይማኖት መፍታት እንደዛም አይነት አጋጥሞኝ እንደ በጎቶቿ ተቀጥቅጬ ከአንዱ ሶፋ አንዱ ሶፋ ነው እያገላበጡ በዛ ላይ ሰውነታቸው ትልልቅ ነው ሴትዮዋ ደግሞ ከታች ብርጭቆ ምናም ታቀብላለች ቻብራን እና እንደዛ ከሆነ በኋላ ነው መጨረሻ ላይ መፍታት አለብኝ ብዬ አሰብኩና ግን አልቻልኩ ሙነ አለኝ በድጋሚ ታርቄ እነሱም ይቅርታሉ እኔን እኔንም ቤተሰቦችንም ይቅርታሉ የቀጠቀጡት ነብሳቸውን ይማር አይን እንደዚ አይነት ሰሪ ሰምቻለወ አንዱን መሰለኝ እና ከዛ በኋላ መጨረሻ ላይ እንግዲህ የሆነው ነገር ምንድነው ሴቲ ጋር ሁለት ዓመት አብሮ መተኛት ሆነ ማለት ነው እኔ እንግዲህ እኔ ያጋጠመኝ ትዳር እንደዚህ ለወሬ ሳይሆን በጣም የፈለግኩት ነገር አለ ይህን ወሬ ማውራት በጣም የፈለኩበት ምክንያት በሶስተኛ ወገን በቤተሰብ ጣልቃ የሚገቡ ሰዎች በእኛ ሃይማኖት ሰራተኛ እንኳን መቅጠር አይፈቀድም አንድ ሰው ባለትዳር ሲሆን ሰራተኛ እንኳን መቅጠር አይፈቀድም በቤት ውስጥ ባልና ሚስት ቤት ውስጥ መቅጠር እንኳን እንኳን አደለም እናትየው ወንድምየው አክስትየው አጎትየው ምናልባት ከቸገራቸው ሊኖሩ ይችላሉ በርቀት ተራርቀው ግን በጣም የባልና የሚስትዩ ሚስት በጣም ሴኪዩርድ ሆኖ መኖር አለባቸው ወሬያቸውን ሰው መስማት የለበትም ሚስጥር አለ አይደለም በእኛ ሚስጥር የለም ግን እነሱ ሁለቱ መደማመጥ አለባቸው በማካከላቸው የሚገባ ምንም ነገር የለም የማጣላት እድሉ ሰፊ ነው ኢቭን ሰራተኛ እንኳን በጣም ሰፊ ነው በትዳር ላይ የማጣላት እድሏ እንኳን አይደለም የሚስት ቤተሰብ የባል ቤተሰብ እጅግ በጣም እነሱ ደግሞ ትልቅ ጉልበት አላቸው ስለዚህ በትዳራችሁ ላይ ሰዎችን ጣልቃ አታስገቡ ሰውን ብችሉ ብችሉ ሰራተኛ አትቅጠሩ ራሳችሁ ሰርታችሁ የመኖር ችሎታውን ብታዳብሩት ምክንያቱም ትዳር ውስጥ በጣም ብዙ ትንሽ ነገሮች ገብተው ሊያጋጩ ይችላሉ በመንፈሱ ማየት ስለማችሉ ነው የሌላ ሰው መንፈስ የመደባለቅ ትዳር ውስጥ ገብተው የመደባለቅ ሀይል ስላለው ነው ስለዚህ በትዳራችሁ ላይ በጣም ጠንካራ ብትሆኑ ና ሰዎችንም ባታስገቡ ሀሳባችሁ ላይ ደግሞ በተለይ ሀሳብ አይመለከተው ሚስጥሮ ነው ሳይሆን የባልና የሚስት ወሬ ላይ የባልዮ ቤተሰብ የሚስትዮ ቤተሰብ አይመለከታቸውም ስለማይመለከታቸው ነው ምናለች ምናለሽ እንዲሆንሽ እንዲሆንሽ ተደዋውሎ ማውራት ተጣላን ተጋጨን እያላችሁ ደግሞ በየጊዜው ትንንሿን ፓርቲ ክል ጸቡሉ እያነሳችሁ ለቤተሰብም ሆነ ለጓደኛ መናገር በራሱ ስሰት ነው ጸቡን ያሳድገዋል ስለዚህ የተጋጫችሁት ነገር ካለ በጸሎት ከፈጣሪያችሁ ጋር በመሆን መጨረስ እንጂ አስሬ ማንባረቅ በስልክ መደወል ግጭቱን ወደ ፍቺ ያምረዋል ስለዚህ በቻላችሁት መጠን ፍቅራችሁና ትዳራችሁ እንዲሰምር ለሰው አታውሩ ብቻላችሁ ሰራተኛ ምናምን አትቅጠሩ መረዳት ያለበት ሰው በውጭ ካልቻላችሁ ቢረዳ በሀሳባችሁና በተግባራችሁ በትዳራችሁ ጉዳይ ላይ ሰዎች በማይመለከታቸው ጉዳይ ላይ ሀሳብ ባትሰጡና ደግሞ ታግሳችሁ የተፈጠረውን ጸብና ችግር በጸሎትና በአንዳንድ ነገር በፍቅር ብትፈቱ ትላለው ይህንን አሁን ያነሳ አሁን አንድ ስላንተ ሳጠራ እንደተደበደብክ ሌላም ሰው ነግሮኛል የሚስትህ ቤተሰቦች እና ግን የተደበደበበት ምክንያት እናቱ የሚስትህ እናት አብረው ሲተኙ ሚስትህ መስላቸው ሚስትህ መስሏ እሳቸው ሚስትህ መስላቸው ፆታ የትንኩሳ አድርሶባቸው ነው የሚባለው አዎ አሁን ምን አለ መሰላችሁ አሁን ብዙ ጊዜ ከሚስቴ እናት አላደረስኩም እና ከሚስቴ እናት ጋር ተኛለሁ ስል ሁለቱን ምናምን የሚሊዮን የሆነ አንዳንድ ሰው የተጣመመ አስተሳሰብ ቀና እይታ የሌላቸው ብዙ ሰዎች አሉ ታቃላችሁ ይህን ውሃ በሌላ መንገድ የሚያዩት አለ ሁሉን ነገር እይታቸው በራሱ አይምሮ ገዳዳ ከሆነ የምታየው በተጋንደደ መንገድ የምታዳምጠውም ጠማማ ነገር የምታጣጥመውም የምትበለውም የምትጠጣውም የምትሄድበት እርካታም ሆነ ውሳኔም ጭምር ስለዚህ የተንጋደዱ ሰዎች የሚመለከቱበት ወይ ነው እና ምንም አይነት እንዴት ነው ከሚስቴ እናት የኔ እናት እኩያ ናቸው እንኳን አደለም ሰውነቴንም ሲነኩኝ ይሰቀጥጠኛል እውነት ለምናገር አብረን በምንተኛ ጊዜ እንግዲህ ምን ይደረጋል እሳቸው አልወርድ ሲሉ እኔም ደግሞ መፍትሄ ነው ያሰብኩት አብረው መተኛት ነው ምክንያቱም ለሁለት ቶሪያል ብቻ ይንተኝች ያየውትኝ ከዛ በኋላ ግን ለሁለት ዓመት ያለ ያው አብረን በመተኛት ቆየን ግን ሁልጊዜ መጣላት ሁልጊዜ መጋጨት ሁልጊዜ መባላት እኔ ራሱ ከዛ በኋላ ትክክለኛ ራሱን መቆጣጠር በጣም ብስጭቱ ንዴቱ በጣም እያደገ መጣ ለሚስቴ ሰላም መስጠት አቆም ሁለሳቸውም እናገራቸዋለሁ ቤቱም አስጠላኝ ምክንያቱም በሀሳብም ሳወራ እሳቸው አብረውን ይሆናሉ ስንተኛም አብረውን ይሆናሉ ይሄ ነገር ፍቅር እንዳይኖረን ፍቅር እንዳያድግ እንዳንመካከር እህ ተባብለን እንዳንደማመጥ ያደረገና ፈጽሞ ፍቅር ቤት ውስጥ እንዲጠፋ ያደረገ ነው ፈጽሞ መፍትሄ ላገኝለት አልቻልኩኝም እኔም ቤተሰቦችም ሌላም ሰው አማክረዋል ተዉ ብሏል መፍትሄ ያጣው እንግዲህ ትዳሩ እንዲጋጭ የፈለጉ ሰው ናቸው ምክንያቱ እሳቸው እኔ ሳገባ ነው እንግዲህ ትዳራቸውን ፈተው ቤታቸውን ዘግተው እኔ ቤት የመጡት ምን ይደረጋል መልሰው ወደ ቤታቸው ሊሄዱ አልቻሉ በራቸውን ቆልፎ ነው ይመጡት ስለዚህ ሌላ እንግዲህ አስተሳሰብን አይወዱትም አመለካከቴን የተለያዩ ነገር ሊሆን ይችላል እንደኔ ግን ከፍተኛ ጥፋተኛ አሷ ነች ምክንያቱም ተይ ማለት ያለባት ልጅየው እንጂ እናትየውም ሊኖራ ትችላል የራሷ የሆነ ጥሩ ያልሆነ አስተሳሰብ ሊኖራ ትችላል ግን ልጅየው ማስቆም ትችል ነበረ እና ልጅየውም ቸልታ በማለቷ ይሄ ችግር ተፈጠረ እኔም ደግሞ ከጎቶቿ ከዘመዶቿ ሁሉ እስከ መደብደብ ደርሶብኛል ውረዱ በማለት ይህና በሌሎች ነገሮች ስለዚህ ትዳሩን በአጠቃላይ ሰላም ማጣውበት ደስታ አጣውበት መፋታት ይሻላል ብዬ መጨረሻ ተፋታ ኦልሞስት አሁን 12 ዓመት ነው ከተያየ ሁለ አሉኝ ግን ይህ እንዲ አሁን በአሁን ሰት ልጆችበእምነታችሁ አሁን በዚህ ሰዓት ልጆቼን እንድጠይቅ እያደረገችኝ አደለም አሁን እኔ እንግዲህ ይህን ሰዎች ካወቁኝ በኋላ ፎቶ ያነሳል ይለጥፋል ብላ ልጆቼን መጠየቅ ከለከለች በብዙ መንገድ ነው አሁን ላውራ የቻልኩበት ምክንያት በነገራችን ላይ ትቸው ነበር ይሄን ነገር ልቶ ብዬ ነበር አንደኛ ለሰዎች አስተማሪ ነው ብዬ ስላሰብኩ ነው ማውራው ሁለተኛ ልጆቼን ለመጠየቅ ከለከለችን ይው በጣም ቆይታለች ፈጽሞ ልጆቼን መጠየቅ አልቻልኩም ድሮ የሄድ ኳያቸው ነበር ቢያንስ አምስት ሚሁን አስር ደቂቃ ድሮ በፖሊስ ከዛ በኋላ በግድም ቢሆን ትፈቅድልኝ ነበር አሁን ክስም ሰለቸኝ ከሁለት ዓመት በላይ በልጅ ምክንያት ተካስቻለሁ እና ዞሮ ዞሮ የ አራት ዓመት ና 13 ዓመት ልጆች አሉኝ እንግዲህ በዚህ አጋጣሚ እባክሽ ልጆችን ማየት አለብኝ እና ይሄን ነገር ብታስተካኪ ካለብዛ በድጋሚ ወደ ክስ ይሄዳለ ማለት ነው እንደ በእናንተ ማለት ነው እንግዲህ ምን ይደረግ አሁን ፍቺ አይፈቀድም በፍጹም ክልክል ነው መሪ አንተ መሪ የሃይማኖት መሪ ሌሎቹ ተከታዮች የማይፈቱበት ምክንያት ምንድንነው ግን አሁን እንደኔ አይነት ኮንዲሽን የገጠመው ሰው ሊፈታ ይችላል ብሎ ብሎ በጣም ብዙ ብዙ ታክሶ ብዙ ጠይቆ በሽማግሌ እኔ አሁን አጎቶቿም አልፈተውም ብዙ ነገር ገጥሞኝ እኔ ጋር ብቻ አደለም እንደ እውነት ለመናገር እሷ የምታወራው ነገር ሊኖር ይችላል ግን ይህ ነገር እውነት ነው ብዙ ሰው የሚያውቀው ነገር ነው ግን ኒይስ ግን በጣም ብዙ መታገስ ብዙ መቻል ብዙ መከራ ከደረሰብህ በኋላ ነው ፍች የሚፈቀደው ወይ ደግሞ አሳማኝ መሆን አለበት እንጂ ፈጽሞ ፍቻ አይፈቀድም ያው ሌሎች ሃይማኖቶች ፍቼን የሚፈቅዱት በተለይ አመንዝራነት ከፆታዊ ግንኙነት ከሌላ ሴት ጋር ባልየ ከሄደ ወይም ሚስቷ ከሄደች ነው እንጂ ከዛ በተለየ ግን ተደበደብኩ ተብሎ ወይም ደግሞ ሌላ ችግር ደረሰብኝ ራቤ ጠማይ ብሎ መፍታት እንደማይቻል ስለሚናገር ነው ሌሎች እምነቶች ይህን ያነሳት እሺ ወደ ስልክ እንደዛ ነው እንግዲህ ዞሮ ዞሮ አሁን እኛ ጋም የደረሰው ያለው ሁኔታ ያው ነው እንግዲህ መጨረሻ በሀሳብ ከተበታተን በአካልም በስሜትም አንድ መሆን አትችልም ስለዚህ ምንም ማድረግ አልችልም ብዙ ሶሉሽኖች ለመፍጠር ሞከርኩኝ ብዙ ነገር ምንም ስለ መፍታቴ እኔ ፈጽሞ አንዳች እንኳን አይቆጨኝም አይጸስትም ውስጥ እኮ ይሰማሃል ጥፋተኛ ስትሆን አንተ በራስ ይሰማሃል እና ያደረኩት ብዙ ጥረት ለትዳሬ በጣም ብዙ ትግል አምላክ ነው የሚያውቀውን ሰዎች ሰሙ አዳመጡ አላዳመጡ አይመለከተኝም በተለያዩ ምክንያቶች ሊዘረዝሩት ይችላሉ እኔ የገጠመኝን እኔ ነው የማውቀው ምንም ትዳር አይባልም የገጠመኝ ነገር አሁን ስለ አላሰብክም ከዛ በኋላ ትዳር አስጠላኝ ነት ለመናገር ሮል ሞዴል ሮል ሞዴል ለአንተ ተከታዮች ሮል ሞዴል አንተ ትዳር አስጠላኝ እያልክ የአንተ እምነት ተከታዮች ጥቂት የሆኑ ብዙዎች ለማግባት ላይፈልጉ ይችላሉ ምክንያቱም አንተ እንደ እንትናቸው ስለሚ እንደ አባታቸው ስለሚያወ ለእነሱ ጥሩ ምሳሌ የሆናሉ ታስባለ ትዳር አለመውደድ ትዳር አለመውደድ ሳይሆን በቃ ለረጅም ጊዜ ትዳር ጠላው ከዛ በኋላ አሁን እንግዲህ 12 ዓመቴ ነው ከተለያየው እና ምንም የትዳር ስሜቱ ሊኖረኝ አልቻለም። በቃ ምክንያቱም አሁን እኔ የተገነዘብኩት ከመጋባት በፊት የተበላሸ ነገር አለ በማህበረሰቡ ላይ አምላክ እንድገነዘብ ያደርገኝ ስለዚህ በፍቅር ሲዝም ውስጥ ነው ማግባት የምፈልገው አዲስ ሜሬጅ አስተሳሰብ እንዲፈጠር አደረገ ፍቅር ሲዝም ሃይማኖት ውስጥ የጋብቻ ስርዓት ራሱን እየቻለ ነው ሰው ፈጽሞ ጣልቃ የማይገባበት አካባቢ ጣልቃ ሀሳብ በፍጹም የሰዎች ሀሳብ በትዳር ውስጥ እንዳይገባ በጣም ኮንስትራክት ሆኖ የተሰራ የትዳር ስርዓት አለ እኛ ጋር ያንን ስርዓት እንድገነባ ያደረገኝ አምላክ እዛ ባጋጠመኝ በህይወቴ ሁሉም የሚገጥሜ ነገር አዲስ እይታ ሳይ የነብይነት እይታ ለእኔ ይወርድልኛል ማለት ነው ወረደልህ ማለት መንፈሱ ወረደልህ ማለት አንተ በህይወት የሚገጥሙ ነገሮች እያንዳንዱ መፍትሄው ከዛ አምላክ ይነግረሃል ማለት ነው እና የብዙ በዓለማችን ያሉ ትዳሮች ግጭት መፍረስ ጣጣ ወደ ሌላ ወገን መሄድ ሌላ ሰው ጋር መሄድ ግንኙነት ማድረግ ሁሉ ችግሩና መነሻው ስለተረዳውት ስለዚህ የጋብቻን አዲስ ስትራክቸር በፍቅረ ሲዝም ውስጥ ፈጽሙ ሰው ጣልቃ ማይገባበት ስትራክቸር ንድፍ ያለው ማለት ነው የፍቅር አምላክ እግዚአብሔር መንፈሱን አሳይቶኝ ስለዚህ ወደኛ ፍቅር ሲዝም ሃይማኖት ብትመጡ በፍጹም ግጭት የለም ፍቺ የለም በፍጹም ጣጣ የለም ሶስተኛ ወገን ጣልቃ ግብ የለም ማንም ሰው ገብቶ በእናንተ ውስጥ ሊፈተፍት የሚችል የለም ምክንያቱ የምትገዙት ለቤተሰብ ለዘር ለማንዘር ለአካባቢ ለምናም ሰው ለፈጣሪ ብቻ የእውነት ስለሚሆን ስለዚህ እባካችሁን ወደ ፍቅር እኔ በፍቅር አጠምቃችኋለሁ ስንት ሰው ማግባት ይችላል አንድ ሰው በእናንተ እምነት ሴቷስ ስንት ባል ማግባት ይችላለች ወንዱስ ስንት ሚስት ማግባት ይችላል በእናንተ እምነት በእናንተ አስተምሮ ከአንድ ውጭ ማግባት አይፈቀድም ለአንዷም በጣም ታማኝ መሆን ያስፈልጋል ፈጽሙ ቢሆን በሀሳብም ቢሆን ታማኝ በፍጹም ሰርቀህ ማሰብ አያስፈልግም እንኳን ሰርቀ ሌላ ቦታ መሄድ አደለምበትዳር ደረጃ ነው አንድ አልኩኝ እሱማ ከአንድ ውጭ ማግባት አይቻልም እናም እንደው ወደ ሌላኛው ሀሳባችን ና ስልክህን ባለፈው ተሰርቀሃል እንዴ ሰረክ ድራማዊ በሆነ መንገድ ነው ስልክህን የተሰረከው ከዛም ተመለሰልህ የሚባል ላይ ሰማሁ ነው ምንድን ያደረጉ እንግዲህ ስልኩን አስመልክቶ ስልክ በተመለከተ ያው ባለፈው ሰራ አለው በየመንገዱ ስብከት አደርጋለሁ አንዳንድ ጊዜ ይወጣለሁ ሰሞኑንም ወደ መገናኛ ይወጣለሁ እና ስወጣ በእኛ ሃይማኖት መጠራጠር መፍራት መፍራት ምናምን አይፈቀድም ስጋቶች ጭንቀቶች ማስተናገድ በውስጥ አይፈቀድም ወደ ውስጣችን የሚስተናገዱት መጥፎ ሀሳብ አመለካከት ስጋት ጭንቀትች ወደ ሀሳባችን የመጡት መጀመሪያ አምላክን ስላልፈራ ነው ስለዚህ እኔ እምነት አለኝ ስልክ ቅረጹኝ አልኩኝ ልሰግድ ቁጭ አልኩኝ መጠራጠር ስለማይፈቀድ ስልኩን ይዞት ሄደ ጫማይን እስከማረሽ ድረስ ጠፍቷል በአካባቢው ውስጥ እዛ መንደር ነው ደግሞ ይሄ ወደ ህተም ጎላ የሚባል ሰፈር ነው እዛ ውስጥ ገብቼ ነው ከዛ የአካባቢው ነውሪ መጨረሻ ላይ ጠቁሞ ስልኩን ሰጠኝ መጨረሻ ላይ አሳሰርከው አላሳሰርኩትም ተኩት በይቀርታ ዋናው ስልክ መገኘቱ ነው እንደው ሌላኛው ደግሞ ከስራ እንደተባረርክ ተሰብቻለሁ እና ምንድን ነበር የምሰራ የነበረው ምክንያት ተስተባረርክ ምሰራውሁንስ ያለው ቂርቆስ ክፍለ ከተማ ሴቶችና ህፃናት ነበር ምሰራው ያው እንግዲህ እኛ ሃይማኖት ላይ አሁንም መፍራት አይፈቀድም ጥፋተኛ መንግስት ከሆነ ፍለፊት መናገር ነው እኔ ሃይማኖቴን ተከትዬ ነው የሚሄደው ማንንም ሆነ ማንም አደለም ከሌ አባ ከሌ ብዬ ድሮ አላስብም አልፈራምም መፍራት አይፈቀድም እባካችሁ አትፍሩ ከፈራችሁ መንገዳችሁን እያጨለማችሁት ነው አምላክ ከእናንተ ጋር አይሆንም እና የተሰማችሁን መናገር አለባችሁ እውቀት ማለት እሱ ነው ሶሉሽን ማለት እሱ ነው የተሻለ እይታም ጭምር ነው እና ስለዚህ እኔ የዚህ መንግስት ጠይ አይደለውም ግን የሆነ አንዳንድ ነገሮች ይሄ ትክክል አይደለም ብዬ ስናገር በዛ ነው ያሰሩኝ እንግዲህ አዎ ያው እንግዲህ አብይ አህመድ ሀያኛ ምገባ ማዕከል አስመርቆ ነበር ከዳንች አበቤ ጋር እሱ አይደለም እኔ ባለሙያ ነኝ የምሰራው ብዬ ነው ያው ቲክቶክ ላይ አያይዘዋለው ሀያኛ ምገባ ማዕከል ለመስቀልና መውሊድ እንደምታውቁት ምገባ ማዕከሉ ተመርቆ ነበረ የጎዳና ተዳዳሪ ለምን ዳሪ ምናም ብዙዎች የሚመገቡበት በየክፍለ ከተማ ሀያ ተመርቋል የሚሰሩ ስድስት ናቸው የሚለውን ስላወራኝ ነው እንግዲህ ለስራ ይሄ እኔ እንደ ባለሙያነቴ ኃጢአት ነው ይሄ መንግስት አልጠላም ግን ከፈጣሪ ደግሞ ይበልጥ አልዋሽግ ለምን ዋሻለሁ ከዋሸን ይሄ ለማይረባ ለዚህ ለደሞዝ እና ለምናምን አችን እየኖር ነው ለፈጣሪ አደለምና እዚ ጋ የከሌጠይ የከሌጠይ እኔ እዛ ጋ እነአብይ አመድ እና አዳንቻ አቤ ሳይሆን ተሳስተዋል ያልኩት በዚህ አጋጣሚ እንደሁም አብይ አመድን ቅዱስ አብይ አመድ ሁሉ ብለን ሰይምናል መስለምናገር ተሳስተዋል ያልኩት እነሱ ሳይሆኑ ከታች ያለው አመራር ነው አሁንም አመራሩ አንድ ነገር መታየት አለበት እንደኛ ያለ ታች ያለ ባለሙያ መሾም አለበት የብልጽግና ምናምን አባል ስለሆን ካደለ መሾም ያለብህ እውቀት ጥበብ ችሎታ ኤክስፒሪንስ ብቃት ታይቶ ነው መሾም ያለብ ስራው ራሱ ነው ሊሾም ይገባው እንጂ የሆነ ነገር ብሄር የሆነ ብሄር ታይቶ የሆነ ፓርቲ ታይቶ ከሆነ ስራው እየሞተ እየተዳከመ ይመጣል የዚህ ኢትዮጵያ የኢትዮጵያ አሁን ያለንባት ችግር አንዱ ይሄ ነው የህድግ የፈጠረብን ችግር ኦሮሚያ አማራ ትግራይ የሚባል አስተሳሰብ ከእንደገና በብሄር የመመራት የመመራት አስተሳሰብ በፓርቲ የመምራት አስተሳሰብ እንደዚህ አይነት ነገሮች የመሹም አይደለም ብቃቱ ችሎታችን ልምዳችን ችሎታችን እይታችን እየታየ ልንሾም ልንሰራ ይገባል እንጂ እንደዚህ አይነት ትርካምርኪ ነገሮች ሊመሩን አይገቡም እና የትኛውም ክልል የኢትዮጵያዊ የሚል አስተሳሰብ ሊኖረን ይገባል በቁጥር ሰሜን ኢትዮጵያ ምራብ ምስራቅ ኢትዮጵያ ተብላ ኢትዮጵያ ብትሰየም ይህ ሁሉ ችግር አይደርስብንም እና ሶሻሊስት አይነት አስተሳሰብ ነው እንደ ኢትዮጵያ ሌላ የአሜሪካ የሌሎች ኢሮፕ ወስተርኖች ጥናት አያስፈልገንም ለኛ የሚያስፈልገን ሶሻሊስት ብቻ ነው ምክንያቱም አገራችን ያለችበት ችግር የምትቀረፈው በሱ ብቻ ነው እና በዚህ አጋጣሚ እዚህ ሀገር እንግዲህ ከቆየው ምርጫ መወዳደር እፈልጋለሁ ኢትዮጵያ ሶሻሊስት ማቶን ከሆነ ራሴ ወደ ሶሻሊስት ህብረ ሶሻሊስት የሚባል ፓርቲ የራሴ ያጠናው ጥናት አለ እና በዚህ ዙሪያ ላይ አብራችሁን ፓርቲ ላይ መወዳደር የምትፈልጉ ሰዎች በአካችሁ ኮንታክት አድርጉን በሃይማኖቱ በአንድ በኩል በፓርቲ በአንድ በኩል ሰራለ ማለት ነው በባለፈው ህይወትህ የሆኒ ማኛ ልጅህ እንደነበር ተናይረሃል እና ሌሎችም ልጆች እንዳሉ? ቅድም ስትና ይራ የነበሩ እና እነዛ ልጆች እነማን ናቸው ወደ ሌላ ነገር የተቀየሩ ልጆች አሉ ነው አዎ እንግዲህ ከነዛ ልጆች ውስጥ ጂንካ ጂሚ እና ሻሩካ ይባላሉት እና አንዷ ልጅ ግን ወደ ሸረሪትነት ተቀይራለች ሰው እንግዲህ የስራውን ነው የሚያገኘው ምን ማድረግ አልችልም ያ ህንድ እያለልጅ ሸረሪት ብዙ መክረናት አለ እና ሰው ልጅ እንግዲህ በብዙ መልኩ ይሆናል እና ሸረሪት ቤቴ መታ ባይገርማችሁ እና እያናገረች ነበር ስል የእጅ ቅርጽ እንዲያርጋ ሰርታ በጣም ነው የደነቀኝ ና እንግዲህ አምላክ እኔ ሁሉ ነገር ድምፅ ይሰማኛል በምድር ላይ ያሉትን በአጠቃላይ የአዋፎቹን በምድር ላይ የንፋስ ሁሉ አይቀርም የወፎች የትንኝ የብዙ ሁሉ ድምፅ ይሰማኛል እውነት ነግራችሁ የማንኛውም ነገር ድምፅ ይሰማኛል

እንደ አይነት ነገሮች ኢትዮጵያ ውስጥ የተፈጠሩት የሃይማኖት እንግዲህ ሰው አይምሮ ውስጥ በቀላሉ እንዲረዳ ይመስለኛል ውጭ ሀገር ብዙ አሉ ትዝ ያሉኝ በተለያዩ ሀገር ላይ እነሱን አታቋቸውም እዚህ ትዝ ካሉኛ አንዷ ቀጭኔ ያለችው አንበሳ ግቢ ያለችው ቀጭኔ አክስቴነች እዛ ህንድ እያለ የነበረች እንግዲህ እኔ ይህን ማስታወስ የቻልኩት አምላክ ብዙ አይነት እይታ አንበሶቹ እህትና ወንድሞች ናቸው ቀጭኔ አክስቴነች እና ያመሞታ አይቀርም ስትሞት የምትቀየረው ያው ነቢ ሲሎንግ ስለምታቀው ነው በእኛ ኃጢአት የለም እንግዲህ በእኛ ወደ ወደ ነው የምትቀየረው ገነት ገነት እና ሲወላለ ያ ማለት የመጀመሪያው ሰዎች እግዚአብሔር ሀብ የሚባል ገነት ካልገቡ መላከ- አብ የሚባል አለ ደግሞ ነቢያተ የሚባላል ውስጥ ካልተገባ ገነት መጨረሻ ወደ እንስሳ ይቀየራል። ከእንስሳ ደግሞ በጣም የሚሰቃዩ እንስሳ እንደ ንስር አይነት መሆን መታደል ነው ሌላ የሚበሉ የሚበላሉ የሆን ካስር እየተፈጠር እየተበላ እየተፈጠር የተበላ ትኖራለ እና በጣም አጢአቱ የበዛ ሰው ማለት ነው መካከለኛ አጢአት ላይ ያለ ደግሞ ከእንስሳም የተሻለ እንስሳ እየሆነ ይኖራል ካለበለዚያ ግን ገነት እንገባለን እነኝን ደረጃዎች ካለፍክ ወደ ገነት ትገባለ ስለዚህ ትሞታለህ እንጂ ወደ ሲኦልነት ወደ ሲኦል አትገባም ማለት ነው ሲኦል የለም ሲኦል እንስሳ መሆኑ ከእንስሳም ደግሞ እነኝን የተለያዩ እንስሳዎች መያዝ ደግሞ መጥፎ እንስሳ የሚበሉ የሚበሉ የሚያድኑ የሚታደኑ ትሆናለህ ማለት ነው ልጅህ ቤትህ እንደመጣች ነግረኛል ሸረርትናና አሁን ምን ላይ ነው ያለችው ምንድን እያረክላት ነው ቤት ከመጣሽ መም ትንከባከባታለ ያስባለ ልጅ ስለሆነች ይሄ እኮ የእጅ ቅርጽ ሰራችልኝና የእጅ እንደ ሸረሪት እንዴት እጅ ጭርጽ ልሰራ ልትሻለች አንድ ጅንትን ያላት እንደ ድር ትሰራል የእጅ ቅርጽ እንዴት አድርጋ ሳየች የእጅ ቅርጽ በድር እኮ ነው የሰራችውበድር ነው እንዴ በድሯ የእጅ ቅርጽ ሰራች እና በጣም ነው የገረመኝ እና ከእንደገና ደግሞ ንፋሱ ደግሞ የእጅ ቅርጹ እንደዚህ ሲያንቀሳቅሰው በጣም የተለየ ውበትን የፈጠረው እና እኔ ለዚህ እምነት ስትሮንግ የሆነ ውስጤ በጣም የጠነከረ እምነት እንዲኖረኝ ያደረገው እማያቸው የሚሰማቸው የማይሰሙትን እሰማለው የማይታዩትን አያለው እኛ ማየት የሚመስለን ይሄ ብቻ ይመስለናል። እነ ስሜት አካሎቻችን ላይ ብቻ ነው እምነት ያለን እንተማመናለን እነሱ በጣም ትንሽ መረጃ ነው የሚነግሩ እምነት ያለው ሰው ከነሱ ባሻገር ባለው መንፈሳዊ ልዕልናው ማየት ይችላል ከምንም ጋር ማውራት ይችላል መናገር ማዳመጥ ይችላል ግን ተጠራጣሪና እምነት የሌለው ሰው በማየት ነኝ በስሜት አካሎቻችን የሚያዳምጥ ሰው እንደ ታላቅ መሳሪያ የተጠቀመባቸው ሰዎች ስሜት አካሉን መንፈሳዊ ና የእውንሸት ነው የሚመስለው ስለዚህ በመንፈሳዊ ማንነት መታደል ስጀምር ግን የተለየ ተሰምቶ የማይታወቀው መስማት ታይቶ የማይታወቀው ማየት ማዳመጥና መንካት ትችላለ ማለት ነው ስለዚህ እንዲሁም ማጣጣም እና ማሽተት ትችላለ ታይቶ ተሰምቶ ማይታወቀውን ሰው በፍጹም አንብሊቬብል የሚለውን ነገር ስለዚህ እንደዚ አይነት ስፕሪል ላይ የደረሱ ሰዎች ነብይ ብቻ ነው ያንን ማድረግ የሚችለው በሺዎች አንድ የሚፈጠር ነብይ ብቻ ነው ስለዚህ ለሌላው ሁሌም የሚያስደንቅ የሚያስገረም የሚያስቆ ነው ይቀራል ማለት ነው ልታምኑ አችሉ ስለዚህ አምላክ በሚነግረኝ ትንቢቶች አማካኝነት የኔንት እውነተኛ ነብይነት በብዙ መልኩ እያረጋግጣችሁ ስለምትመጡ ትደርሱበት አላችሁ ትንሽ ተረጋጉ እንደው በቅርቡ አንድ ሰው የውጭ ጉዳዮች እንዲከታተልልህ በሃይማኖት ስም ስልጣን ሰታል እና እንደ በምን መስፈርት ነው ለሱ ስልጣን የሰጠው እንደ ዝም ብሎ ስልጣን ስጠ ስላለ ወይም ደግሞ አብሮ ያንተ እምነት ተከታይ ስለሆነ ነው ወይ የራስ መስፈርት ነበረ? ኖ እኔ አሁን አምና አለው በጣም የቀረቡኝ ሰዎች መስጠት ነው ስራ ምክንያቱም አደለ በጣም የቀረቡኝን የመጡ በጣም እየሰሩ ያሉ ሰዎች ይሰጣሉ ምክንያቱም ይሄ እንዲ ነው እንዲ ነው እንዲ ነው ብሎ መጠራጠር አሁን የእኛ ችግር ምንድ ነው በዚህ ብሄድ ይገጥምኛል ይገጥምኛል ያጠቀኛል እናቴ እንዲ ብላኛለች አጎቴ እንዲ ብሏል አባቴ እንዲ ብሏል ይሄ ነገር አይሳካም እባካችሁ መሄድ የፈለጋችሁበት ቦታ በዚህ በኩል አህያ አለ በዚህ በኩል ጅብ አለ መንገዱ መንገዱ ያስከዳል ወይ ብላችሁ ራሱ ከጠየቃችሁ አጥያት ነው አንድ ነገር ልንገራችሁ ደ መንገዱ በዚህ በኩል መንገዱ ያስከዳል ኖ ጣገደልም ሆነ ምን የሆነ መንገድ ትሄዳለ አሁን በሰሜንም በምራብም የሆነ መንገድ ትሄዳለ ጦርነት አለ በዚህ በኩል ግጭት አለ ምናምን ብለ ትጠይቃለ አለ ጠዋት ተነስተ ለመሄድ ከፈለግ ምንም አትፍራ ትደርሳለ እንደምትመለስም እመን ግን ከጠየክ ተጠራጥረል እምነት የለህም ሰግተሃል ጸሌክ ማለት ማመን እና መጓዝ አለብን። እናም ትደርሳለ አሁን ያለን ችግር የማንኛውም ሰዎች ችግር የምንጠይቀው ከጥርጣሬ የተነሳ ከሆነ ጸሎታችን ይበርዘዋል እምነት ማለት ላምን ነገር የሚበርዝ ነገር መፍጠር የለብን መጠራጠር መስጋት መጨነቅ ውስጣችን የሆነ ተጠራጣሪ ስሜት የሚፈጥሩ ነገሮች በሀሳባችን ይመጣል ሰዎችን አለማመን ነገሮች ይመጣል ይህ ሰውዬ ይክደኝ ይሆን እንደዚህ ያጠቃኝ ይሁን እንደዚህ ያደርገኝ ይሁን ብለ ካሰብ ነው ስለዚህ አይምሯችን ውስጥ የገቡ ጥርጣሪዎች ሴጣን ናቸው ሴጣን በአይምሯችን ውስጥ ገብተዋል በጥርጣሬ እምነት ነው አምላክ በውስጣችን ካለ እምነት ነው ሰውን መጠራጠር ሰው እንዲ ነው ያጠቃኛል ይጎዳኛል ይህ እንደዚህ ነው ጥፋት ነው እያል የምናሰላስላቸው ብዙ ይሳካል አይሳኩም እያልን የምናበጥራቸው ሀሳቦች ሁሉ ሴጣን በአምላክ ውስጥ በቃ ሀሳብን አታበጥረውም ታምናለ ለምትሄድበት ለምደርስበት ለምታደርገው ለምትፈጽመው ለምተብላው ለምትጠጣው እና ለምትገናኛቸው ሰዎች ሁሉ ተሰዎች ተገናኝተ ይሄ አውረሞ ነው የአማራ ነው ይሄ እንደዚህ ነው በዘር እየከፋፈል በሃይማኖት እየከፋፈል ከመጠራጠርም አልፈንኛ የመጨረሻ የመጠራጠሪያ ጥግ ላይ ደርስናል በብሄር የማበጠር በሃይማኖት የማበጠር ደረጃ ከመለየትም በጣም የመለየት ስለዚህ ውስጣችን እምነት የመጨረሻ ደረጃ እንጥፍጣፊ የለች ስለዚህ እናንተ እንዴት ነው ሸረሪት መታ አናገረችን ብላችሁ ለእናንተ አንብሊቨብል ነው ልታምናቸው እምነት የላችሁማ እምነት የሌለው ሰው እኮ ብዙ ውስጡ ባዶ ነው ስለዚህ እባካችሁ በፈጠራችሁ እምነት ይኖራችሁ ጸሎት አድርጎ ማይሆን ነገር የለም እንደው ከተዋቂ ሰዎች ከተዋቂ ሰዎች እምነት አሁን ያለ ሰው እንግዲህ የሃይማኖት ኢትዮጵያ ውስጥ ነው የተመሰረተው ኢትዮጵያ ውስጥ እንደመፈጠሩ ምንም አይነት ወደ ውጭ ሀገር አሊደም ገና ኢትዮጵያያኖች ብቻ ነው በውጭ አለም የሚያውቁትከታዋቂ ከተዋቂ ሰዎች እና እንግዲህ በህልሜ ነው ገና እየዋየዋቸው ያለሀይሌ እንዲ ሲል አይቸዋለሁ በህልሜ እንግዲህ ሊከተል ነው የሀይሌ ያታላቁ ሩጫ ለት ጭራሽ ሞባይል ይጠፋል ለዛ ሲላቸ የሀይሌ ታላቁ ሩጫ የዛ ለት ነው ይጠፋብኝ እና ምናልባት የዛ ለት ግን ያየውትን ንገራቸው የዛ ለት ነው ሞባይል ይጠፋ ታቃላቸው እና የዛ ለት ያየውት ሩጫ ያየውት ህል ምንድነው ሀይሌ ይዞኝ ይሮጥና በሌላ መንገድ ይቀይሰኝና ይሄዳል አቋራጭ ሲጠቀመ አየውትና ከዛ በኋላ ያለው አስተሳሰብ ተቀይሯል ፍቅር ሲዝም ላይ ያለው ሰው አስተሳሰብና በአቋራጭ ይዞ ሲሄድ ነው ያየትና ሌላ ሾርት ከተጠቅሟል መሰለኛ ያልኩት ሌላ እስከ ሌላ እያቸው የአንተ እምነት ሊከተሉ የሚችሉ ያቸው ሰዎች አሉ ከሀይል ገብረስላሴ እንግዲህ ሃይማኖቱ በአለም ላይ እንደሚስፋፋ አለም ላይ ትልቅ እንደሚሆን ነው ያየውት ተፋዋቂ ሰዎች ቴዲ አፍሮ እራሱ አብይ አህመድ እንግዲህ እንዲ እንዲ እያለ ወደፊት ታዩታላችሁ ሌሎችን ስለዚህ እነዚህ ታዋቂ ሰዎች የአንተ እምነት ይከተሉ ይችላሉ ታዋቂ ብቻ ሳይሆን ሃይማኖቱ በእንደ አገር እንደ አገር አጀንዳ የሚሆን ሃይማኖት ሆ እንደ አገር እንደው ብዙዎች በነገራችን ላይ በፊት ስንደው ጀማሪ ብድ ነበር አሁን ግን እየባሰበት ነው ይሄ ሰውዬ ወደ ሚዲያ መውሰድ ሳይሆን ወደ ጸበል ወደ አማኑኤል መውሰዱ ነው የሚሻለው ይሉሃል አንተን ማለት ነው አሁን እብድ እብድ ማለት ምን መሰላችሁ ምንገነዘበው ነገር ተመሳሳይ ሀሳብ እንዳላችሁ ሁላችሁም እና ያበዳችሁት እናንተ እብዶች እንደሆናችሁ ነው የሚረዳው ምክንያቱም እንዴት አንድ ላይ እንደ ውሻ ሰው ያንባርቃል አብዛኛዎቹ ማለት ነውእና ሰው እብድ ሰው ከንግግሩ ያስታውቃል እብድ ማለት ምንድን ነው የእብድ ትርጉ ምንድን ነው የሚናገረውን ማያቅ ነው ማለት የሚናገረውን የማያግን አሁን አንዳንድ ንግግሮች በነገራችን ላይ አንተ የምትናገረውን የምታቅም እስከማይመስል ድረስ ይሄ ኦድ የሆኑ ነገሮች ነው የምታወራው እና ይሄ ደግሞ ብዙዎች እኔን ጨምሮ ሰ ጤነኛ አደለምብዙ ሰዎች ሊኖሩ ይችላሉ እሳሱ አሉ እምነት ስላጣ ነው ህዝቡ በአጠቃላይ እምነት እምነት የሌለው ሰው ገና እኔን እየፈለቀኝ ያለው እብድ ነው እንዲ ነው ወደዚህ ነው ወደዚህ ነው እያለ እኔን እየፈለገኝ ነው እኔን ከዛ መጨረሻ ላይ የኔን ነብይነት ለማግኘት ብዙ እያሰሰ ነው ሰው በብዙ መልኩ ያስሳል ዜን አንድ ቀን ያገኙኛል ማለት ነው ይከተላሉ እንደው ምናልባት ማሰብ ጀምሯል ማለት ነው በባሊም በበሊም በሌላ አነጋገር እኔ ከመጣ በኋላ ሰዎች ማሰብ ጀምሯል እንደውም እኔ ከመጣ በኋላ እንዲያስቡ አደረግኳቸው የማያስበው ህዝብ እንዲነቃ አደረግኩት እምነት የሌለው እምነት እንዲኖረው በፊት ሃይማኖት ቤታ ሆኖ ራሱ የሚሰብኩት ስብከት የትኛውም ሃይማኖቶች ከዘርጋ ከምንጋ ከሌላ ሃይማኖት መንቀፍ ጋር ነበር አሁን ከዛ በኋላ ወደ አምላካቸው ላይ ትኩረት እንዲያደርጉ ሆነዋል እናም ደግሞ ሰውም ቢሆን ፈጣሪውን በአግባቡ የሚፈራ ከዘረኝነት እየተላቀቀ ያለ ህዝብ እየተፈጠረ ነው ያለው ስለዚህ የተሻለ ነገር እየተገነባ ነው ያለው እያምናለው ለመንግስትም በህዝብም እንደውም ሰዎች እየዳኑ መዳን ማለት ዝም ብሎ ሴጣን መጫው አይደለም ሴጣን ማለት ሀሳባችን ውስጥ የሚገባ መጥፎ ሀሳብ ነው የዘር የመጥፎ የብሄር የጥላቻ ሰዎችን የመንቀፍ የመሳሰል የመጠራጠር የስጋት ሀሳብ አይምሯችን ውስጥ መግባት ነው ያለማመን እምነት የማጣት የመፍራት የመጨነቅ ሀሳብ አይምሯችን ሲገባ ሴጣን ነው ያ ሴጣን የሚወጣው በሀሳብ ነው ሀሳብ በሀሳብ ነው የሚሸነፈው ስለዚህ ባለማወቅ ነው ተጠራጣሪ ምንነው ነው ባለመረዳት ነው ውስጣችን የገቡ መጥፎ ሀሳቦች ከፍቅር ማጣት ወደ ፍቅር መምጣት እየመጣ ነው ያለው በፍቅር ማሰብ ማሰላሰል ና ማገናዘብ መወሰና መተግበር እየቻለ ነው ማለት ነው ፍቅ አምላክ እንደ ምናልባት ስለዚህ እብድ አደለሁም ብለም ታስበው አይደለም

በየትኛውም ጆሮ የብትናገሩ የእናንተ ንግግር ጆሮ ውስጥ አይገባ ምክንያቱም እኔ በራሱ የማንም ሰው ሀሳብ አይምሮ ውስጥ መግባት አይችልም የእኔ ሀሳብ ግን እናንተ አይምሮ ውስጥ ይገባል የእናንተ ሀሳብ ግን እኔ አይምሮ ውስጥ መግባት አይችልም ልዩነታችን ጋር ነው ምክንያቱም እኔ በራሴ ቢውልድ ሆኝ ን የመጣወት ራሴ ከቨር አለኝ ምንም ሀሳባችሁን እኔ ውስጥ ማስገባት አችሉ እኔ ግን የኔን ሀሳብ እናንተ ውስጥ አዘልቀዋለሁ አልሰማም ብላችሁ ጆሮችሁ ብትይዙ አይናችሁም ብታዩ ሀሳቢን ፍቅር ሲዝምን አስገባባቸዋል ብታምኑ ባትኑ እርግጠኛ ሆን የምነገራችሁ ሲዝም ሁላችሁም በየጊዜው እያወቃችሁ ትመጣላችሁ ብፈልጉ ጆሮችሁን ያዙት ብፈልጉ አይናችሁን ያዙት በግድ አስገባባቸዋል ምክንያቱ ከፍተኛ የሆነ ፖቴንሻል ሀይል እና አምላክም የሰጠኝ ሀይል ከፍተኛ ስለሆነ ምንለ መሰለ ተደጋጋሚ ነገር ሲጀምር አይሰሙ ተመሳሳይ ነገሮች አያዳምጡ ፍቅር ሲዝም አዳምጣችሁ የማታውቁትን ነገር ስለሆነ እያዳመጣችሁ ያላችሁት ወደዳችሁ ጠላችሁ ታዳምጣላችሁ እንርሷን ብትሉም አትርሱ ምክንያቱም አዲስ ለዓለም አዲስ ስለሆንኩኝ እኔ ከሆነ አገር ተኮርጆ ከሆነ ቦታ ተኮርጆ የመጣ ነገር አለ ፍቅር ሲዝም አዲስ ነው ስለዚህ ለመስማት ጆሮችሁም ይፈልገዋል ስለዚህ ወደዳችሁም ጠላችሁም ስለ ፍቅር ሲዝም አንድ በአንድ እያንዳንዷን አንቀጽ ፓርቲክል ምዕራፍ አስነበባቸዋለሁ እደው ምናልባት ከዚህ ጋር በተያያዘ ሀይል አለ ብልል አምላክ የሰጠኝ ራሴ ሀይል አለ ብልል ይናገረኛልም ወደፊት የሚፈጥረውን ማቃለ ብል ምናልባት ሀይል ካለህ የታመመ ሰ አድነ ታቃለህ የሞተ ሰው ስነስ ታቃለህ በጣም ብዙ ጊዜሀይል አለ ካልክ እነዚህን የማድረግ ቀላል ነው ብዙ ጊዜ ሰዎች የተምታታባቸው ነገር ነብይና መልአክና እግዚአብሔር ሶስቱ ተንታቶባቸዋል ነብይ ሰውንን አንድ አይነት ነን መላእክ ለብቻው መላእክ ነው እግዚአብሔር ደግሞ አምላክ ነው እኔ ሰው ነኝ ሰው ደግሞ ሁሉንም ማድረግ አይችልም ሀይልለኝ ያልክ እ አሁን ያለኝ ሀይል እኔ ኖሮኝ ሳይሆን አምላክ በሚነግረኝ ሁሉ ነገር የሚነግረኝ ነገር በሱ ምክንያት ነው በእኔ እኔ ማንም ነኝ እሱ ግን በአምላክህ ተመርኩዘ እንደዚ አይነት ነገር አ ሰው የታመማ አድንሃለ የሞታ ስነስተሃለ ወይ ነው ስለዚህ የሰው ልጅ ደግሞ እንደዛ ማድረግ ሳይሆን ሁሉም ነቢይ የተሰጠው ተአምራለ ነቢይ ከነቢይ የተሰጠው ተአምራለ ለሁሉም ነቢያቶች ዓለም ላይ እስካሁን የመጡት 150 ነቢያት ለአንዱ ነቢይ የተሰጠው ሌላ ቦታ አለ ለነቢዩ መሐመድ የተሰጣቸው ዋለ ሰላም ሌላ ታሪክ አለ ለእኔ ኢየሱስ ለቡዳ ለሁሉ ለሙሴ የተሰጣቸው ታሪኮች ለብቻ ነው ለእኔ የተሰጠኝ ደግሞ ለብቻ ነው ከእነሱ ጋር አታወዳድር እኔ መወዳድረው ከራሴና ከራሴ ጋር ብቻ ነው ስለዚህ ከሌሎች መላእክቶች ጋር ከነቢያቶች ጋር ከአምላኮች ጋር አታወዳድ ፍቅር ሲዝም እንደዚህ ወቅትና ጊዜ ነው የመጣው ከሁለት 200 በፊት እንደነበረው ጊዜ አይደለም የመጣው ወይም ከሁለት 200 በኋላ ነው አይደለም እንደዚህ ወቅትና ጊዜ ነው የመጣው ስለዚህ አስተምሮቱ ትምህርቱ መፍትሄ ሁሉ በዛ ደረጃ ይሆናል ማለት ነው በጣም ጥሩ ምናልባት ከአሁን በኋላ ለሀገር ውስጥ ሚዲያ ጫለመጠየቅ አልሰጥም ወደ ዓለም አቀፍ ሚዲያዎች ነው ትኩረትን የማድርገው ብልል ሀገር ውስጥ ያለህን የአንተን ተከታይ ሳታበዛ ወይም ደግሞ ያን ያህል ሳይኖርህ ወደ ዓለም አቀፍ ሚዲያዎች መዞርህ ምናልባት እርዳታ ወይ ደሞ ገንዘብ የውጭ ፈንድ ለማግኘት አስብህ ነው የሚሉ ሰው ስላሉ ነው ኦኬ እሱማ ቢገኝ ማን ይጠላል በጀቱን ቢገኝ ሃይማኖቱንም የበለጠ እንሰራበታለን ሁለተኛ ነገር ደግሞ አለም አቀፍ ደረጃ ማለት እ የመጣውት ለኢትዮጵያ አይደለም ለኢትዮጵያ ክፍል ብቻ አለም አምላክ ላከ የዓለም ነቢይ ብለውን የሰየመ ስለዚህ ለሌሎች አለማቶችም ግዴታም ውዴታም ስላለብኝ ነው ኢትዮጵያ ውስጥ ብቻ ሳይሆን እንደውም ብዙ ቀለማትና ሰዎች የተለያዩ ህዝቦች ቢሰሙ ቢቀላቀሉበት በዚህ ሀሳብ ላይ ሀሳብ ሲሰጡ ሲወያዩ ሲያኝኩት ሲያላምጡት ሀሳቡን እውነት የበለጠ ይወጣል ተመሳሳይ እሳ ያላቸው ሰዎች ናቸው እየተነጋገሩ ያሉት የኢትዮጵያ ህዝብ ብዙ ጊዜ ሀሳባቸው ተመሳሳይ መፍትያቸው ተመሳሳይ ችግራቸው ተመሳሳይ ስለሆነ ሶሉሽን በቀላሉ ማምጣት አይችሉም ሌላው አለም በአጭሩ ገብቶ አንድ ላይ ማውራት መወያየት አብረን ስንሆን የበለጠ የኔና ብይነት ጎልቶ የሚወጣበት ይሆናል ብያበዚህ አጋጣሚ ምናልባት ሌሎች አለም ክፍሎች በቻይነኛም በላ በፈረንሳይኛም በምንም በምንም እምነትህን እንዲቀላቀሉ ጥርለስ አልፍ በላ ቋንቋማረኛዎችነቢ ከሆንክ ለምናችል አሁን ነገርኩ ኢንተርናሽናል ለማድረግ ካሰብክ ምናልባት የውጭ ሰዎችም ሊያወሰ የሚችሉ ያ ወድሉ ልስጥ ብዬ ነው ነገራችን ላይ ይለ ነቢይ ቅድም ግን ነገርኩ ነቢ ማለት መልአክ አይደለም ነቢ ማለት አምላክ አይደለም ና አልችልም ጭሩ ስለዚህ ወደ ኢንተርናሽናል ሚዲያዎች መሄዱ ታረ ካልቻልክ ምን ዋጋ የሀገርህን ብዙ ጊዜ ለምን ቋንቋ ይተረጎማል ችግር የለውም አሁን አንተ ለመስለ አንድ ናሮ ማይንድ አድርገ አትየው ሁሉን ነገር እይታህን በአንድ ነገር አት ብዙ አይነት ሰዎች ይተረጎማል የተለያዩ ቴክኖሎጂ አለ ኢቨን ፍ አንድ እንኳን ቋንቋ ብችል እንኳን በብዙ መልኩ ባልናገር እንኳን ዱዳ በሆን ዱዳ ሆኝ ነብይ በሆን እንኳን ሰዎች አምላክ ይገልጽላቸዋል በብዙ መልኩ እና የግዴታ እኔ ደግሞ ነብይ ደግሞ ሁሉን ነገር የሚያውቅ ባካች ከሌሎች ነቢያቶች ጋር አብራቸው አታያይዙትና ከሌሎች ነቢያቶች ጋር አታወዳዱት እኔ ይ የመጣውት ስትራክቸር ወይ ሁሉ ነገር ከሌሎች ጋር የማይገናኝና አንድ ያልሆነ ፈጽሞ የማይቀራረብና ለብቻው ነቢይም ሲመጣ ምልክቱ ትክክለኛው ይሄ ብቻ ነው የአንድ ነቢይ ትክክለኛ ምልክቱ በራሱ የቆመ የተደቀፈ ነው በማንም አልተደቀፈም የኛ ሃይማኖት ከማንም ጋር አልተንበረከከም ከማንም ጋር አንድ ላይ የሆነ ነገር የለውም ከቁርሃን ከክርስትና ከቡዲዝም ሂንዱዝም ምንም አያስፈልገንም አምላክ ራሱ አዲስ ሀሳብ አወረደ በመንፈስ ሰጠኝ እሱ ነው ስለዚህ በፊት በክርስትና ጊዜ የነበረውን ታሪክ ያመጣችሁ ዚጋ አታምጡት በቁርአን ጊዜ የነበረውን አታምጡት እዚህ ጋር ለዚህ ዘመን ራሱ የቻለ አዲስ ታሪክ ነው ስለዚህ የፍቅር አምላክ መጨረሻም ታሳልፎ መልክት ካለ ወይም ደግሞ ተናገርኩ ተው ነገር ካለ እድ ደስጥ እሺ አመሰግናለሁ እንግዲህ ሌላው ሁላችሁም እባካችሁ በዚህ ሃይማኖት ላይ አብራችሁን መስራት መተባበር የምትፈልጉ ሰዎች አብራችሁም መሆን መስራት ትችላላችሁ በፍቅር አምላክ ስሜ ፍቅር አምላክ ይባርካችሁ ሰላማችሁ ይብዛ ፍቅርና ሰላም በእናንተ ላይ ጨርሻለሁ ክብራት ተመልካቾቻችን የዛሬ የእኛ እንግዳ ፕሮግራማችን ይህን ይመስል ነበር ከነቢይ ደምሳሽ ጋር ከፍቅር ዝም መበስራሽ ጋር የነበር የቆይታ ይህን ይመስል ነበር አብራችሁ ስለነበራችሁ ከልብ አመሰግናለሁ ለኛ ቴሌቪዥን አዲስ ሲሆናችሁ የኛ ቴሌቪዥን ላይ ሸር ሰብስክራይብ አድርጋችሁ ሌሎች ቪዲዮዎችን ደርሷችሁ ማድረግ ቻላችሁ ፕሮግራም ወር እናንተ ያደረስኩት እኔ ፍሬም ታጠቅ ነበርኩኝ በሌላ ጊዜ ከሌላ እንግዳ ጋር የምንገናኘዋል መልካም ጊዜ